አብራችሁን ቆዩ ለዚህ ቪዲዮ አዲስ ሆናችሁ ሁላችሁም ላይክ ማድረጋችሁ እንዳትረሱ እንዲሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ ይያልኩኝ ቀጥታ ወደ ቪዲዮ እናልፋለን ይመች የመጀመሪያው ቪዲዮ እንመለከታለን ብሮ ንግም መብላት ፈልጋለህ ሀብታም መሆን ትፈልጋለህ ብሮ ባንክ ሂድና ዝረፍ ብሮ ሚስት ማግባት ትፈልጋለህ ብሮ ሂድና የሰው ሚስት ቀማ ብሮ ምን አይነት እንትን ነው አረ አረ ፈታ ነው ብቻ ደስ ይላል የምር እሺ ቀጣይ ቪዲዮ እናያለን ምን አስባ ነው እችን ሴት አረ ማስቆም አለብን ምን ሆና ነው ቆይ ሌላ ታሪክ ውስጥ ገብታለች አባት አረ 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 እንዴ ስንተኛው ሺ ይበሉ 11ኛው ሺ 12 13 ከባድ ነው አረ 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 ምን አይነት አዝማሪዎች ናቸው እባክህ እንደንቂ ምናምን አረ እውነት አረ ይደብራል ማስቁማት እችን ሴትዮ ጤነኛ ትመስለኝ አረ በስመ አብ እሺ ሌላ ቀጣይ ቪዲዮ እንመለከት አቡሽ አይተጣም በቡሽ ደስ ይላል
ወይ ዘመን ብቻ እስኪ ምን እሺ ነው ግን ቆይ ሰውየው ይሄ ሰውዬ በፊት በቃ የሆነ አጫዋች ነበር ፕሌየር ነበር ማለት ነው የሌለ ሌላ ታሪክ ውስጥ ገብቷል አሪፍ አሪፍ ቀልዶች አሉት ብቻ ሌላ ቪዲዮ እንመለከታለን ሌላ ቪዲዮ እሺ እንቀጥላ ሌላ ስራ ደግሞ ኖርማል ነው አንድ ማኪና ማንዳት ብርቅ ሌላ ስራ ደግሞ ነው የኔ ቢጮባ ይላል ያራዳ ልጅ ሌላ ስራ ደግሞ ኖርማል ነው አንድ ማኪና ማንዳት ብርቅ አይደለም 8 አያነድጅ ያለው መርጥሻል ያግዛልን ብለሽ 18 ቁጥር ስመርጥሽ 6 ቁጥር መረጥሽ አቦ ጦትሽ ብጉር ነው ብጉር ነው እንደዚህ አይነት ነገር በቅርብ ቀን ካቻ ካቻስ አራባ ብዙባ ብዙባ ለነት ሌላ ታሪክ እኛ ሰፈር ዘበኛ ነው ባክ በቅርቡ ያወጣ አንድ ወይ ቢጫው ወይ ባ ወባ የሆነ ሰው እኮ ነው ለማንኛውም እኔ እንኳን አድማሱን እንደዚህ እንዲያስቀኝ አይደለም ይዤ የመጣሁት ዋና ዋና ቁም ነገሮች እናነሳለን ብዬ ነው ከአድማሱ ጋር ምናልባት ሰዎች የወላይተኛ ሙዚቃ ቆንጆ ሙዚቃ አለ አለ እስቲ አሰማልኝ ያቦሌ ሆሌ የሚለው እስቲ ዝፈነውስ መስቀላ ባላ ግፋታ ኑጋ ያቦሌ ሆሌ ወዳላ ሆሌ አጉሊያ ጎሽዋ ያቦሌ ሆሌ ገላ ኦሎሚያ ከረሃቢያ በቃ ያቦሌ ሆሌ ዮ ዮ አውታር ላይ በጣም እናወርደዋለን እንዳውሎድ አድርገን በሚሊየን ነው የሚሸጠው እንዳታስብ አድማሱ ዋና የኔ ቢጫ ወባ ወባ የሆንክ ሰው እኮ ነው አንተ በእናትህ የህዝቡን ጆሮ ለማድማት የተፈጠርክ ሰው ቀጣይ ቪዲዮ ደግሞ እስኪ ቀጣይ ቪዲዮ እንይ ያበደ ጀማ ነው አይ የነ ነቢል ጀማ ደስ የሚል ጀማ ምንኛል ምን አባህ ያርኩ አንተ ውርጋት ወይኔ ያበራልኝ ይሄ ባክ ብስብስ ይሄ ቆም አንተ ያገባችሁ ተሳስተ ወራለህ አንተ አሁን ወንድ ነህ ሲል እሰይ እንኳን ደጋሩክ ምን ይመስላል አቋም ያረጋ አይቆም የሴት እኮ እኔ ድርተኛ መስልኩ ነው ካንተ ላይ ተቀጠቀ ጊዜ ዝም ብላ አንተ ጋር ይንፈጥ ትሽ ብሎ ባንተር ቢያለው ስንቱን ፍንቱን ባትል ወይ አባትና ልጅ አባቴ አማቾች እንደዚህ ናቸው አያዳምጡም ካገባህ በኋላ የነሱን ሐሳብ እንድትቀበል ወደ ነው በግድ ታገደ እሺ ወሳኞች የቀጣይ ቪዲዮ ደግሞ የሚሆነው አንድ ላላላላላላላ ቡና ቡና ሚገርም ነው ታለንቱ በብርጭቆ በቃ በጣም ጎበዝ ልጅ ነው በብርጭቆ ሚሰ ደረደረደደደደደ አስበው እንግዲህ ጠበባናት ላይ ስትወጣ ማለት ጎበዝ ልጅ ነው ጎበዝ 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 ቀጣይ ቪዲዮ ደግሞ የሚሆነው እምንወደውና ሊብነት እኮ እንዲያደርግ እንዲብሎ ሰገግ ብሎ እንዲመጣ ታረጋለህ እንዴ ማጅራት ቆልፍ የሆነ ምትየመታችሁ ሌብነት እንደዚህ አይደለም ከድሮ ሌባ ልንገር 45 ብር ነው ደሞዝ ሰከም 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 ስትጣ ተደረጋለ ውድቅ ትላለ 5 ብር ኪት ውስጥ ተው 40 ብሩን ይዞ ይሄዳል ለምን 5 ብሩ ትራንስፖርት ይሆናል ተጠቅመ ምናምን ሌላ ደሞዝ ይዘለት ተመጣለ ያሁን እኮ ባንተ ያስቀርም እኮ ይመጣል ጭራሽ በሽተኛ ሆነትም ቤት ድረስ እናት እንዲህ ስታይ ምን ይሰማል ቆይ እናት እንዲህ ብታይ ራስ እስቲ ሌባው ንገረኝ በእናት እናት እንደዚህ ብታይ ምን ይሰማል እንዴ
ኧረ ቀስ ብላችሁ ወይ ቆልፉ እንዴ የሆነ ነገር እንደዚህ በሁለቱም ከተማ ትልኳል እንዴ ወደ ቤት ኧረ ረና ሳዝናችሁ እንዴ ጅላስ ማጅራቷን መጣጣት ነው ማለት እንደዚህ መራት የተናገረችው ማጅራቷን አርጓት በርግጠኝነት እሺ አለ እንዴ ጎመን የሚቀም ስራ ፈቷል ሰው ጎመን እንግዲህ ወይስ ተወደደ እሺ አረ በለጻም ምን አርጓቸው ነው እስኪ እስኪ ይሄማ መደገም አለበት ነው እንዴ ሹፍ እንዴት በስማ አረ የሶሶ ጦስ እንዳይሆንብ አባቴ እንዴ ምንድን ነው ይሄን ያለ አረ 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 እና የዛሬው ቪዲዮ እንዴት ነበር ፒስ ነው የዛሬው ቪዲዮ ተመቻችሁ ካልተመቻችሁ እንደዚህ አርጉት ከተመቻችሁ እንደዚህ አርጉት እንደዚህ ሁላችሁ ማርጉት የምን አለ መመቸት ምናምን ያው ኮሜንት ላይ ደግሞ ያላችሁን አስተያየት ሐሳብ ምናን እንዳለ እዛ ላይ አስቀምጡልኝ ቀጣይ ያበደ ሪአክሽን ቪዲዮ ጂ እስከመመጣ ድረስ ይጠብቁን እስከዛው ይመጣል።